ሩሲያን ዋጋ ያስከፈላት የሚገኘው የባክሙት ከተማ ጦርነት በዩክሬን ምስራቃዊ ግዛት የምትገኘው ባክሙት ከተማ ባለፉት 10 ወራት ከፍተኛ ልቂት የተመዘገበበት ጦርነት ተካሂዶባታል አሁንም እየተካሄደ ይገኛል ይቺ ዘርፈ ብዙ ጥቅም ያላት ስትራቴጂካዊ ከተማ ከጦርነቱ በፊት ከ70,000 እስከ 80,000 ሰው ይኖርባት የነበረ ሲሆን በአሁኑ ሰዓት ግን ከ4,000 የማይበልጡ ጥቂት ሰዎች ብቻ ይገኙባታል ሌሎች ቀሪ ህዝቦቿ ደግሞ ወደ ተለያዩ ሀገራት ተሰደው የሰው ሀገር ሰው ጥገኛ ሆነዋል ታዲያ የሩሲያ ዩክሬን ጦርነት በዚህ ከተማ ላይ እንደተደረገው ዘለግ ያለ ጦርነት የትም ከተማና አካባቢ ላይ አልተደረገም አልተሞከረም ይቺን ትንሽ ከተማ ለመቆጣጠር አንድ አመት የሚጠጋ ፍልሚያ ተደርጎባታል አሁን ከሰዓታት በፊት ቢቢሲ ይዞት በወጣው መረጃ ባለፉት 5 ወራት ብቻ ሩሲያ ወደ 20,000 የሚጠጋ ጦሯን በዚህ ከተማ ጦርነት ብቻ አጣለች ብሏል ከሞቱት በተጨማሪም ከ100,000 በላይ የሚሆኑት ወታደሮቿ ከባድና ቀላል ያካል ጉዳት እንደደረሰባቸው አስታውቋል ሪፖርቱን የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ ለመገናኛ ብዙሃን የገለጹ ሲሆን በዚህም እስካሁን ሩሲያ ከ20,000 በላይ ጦሯ ባለፉት 5 ወራት ሞተውባታል ሲሉ ተደምጠዋል ከሟቾቹ መካከል ደግሞ ግማሽ የሚሆነው በየቭጌኒ ፕሪሺጎኒ የሚመራው የዋግነር ቡድን እንደሆነ ገልጸዋል ቃል አቀባዩ ጆን ኪርቢ አክለውም እንዲህ ይላሉ ሩሲያ በዶንባስ ክልል ባክሙት ከተማ በአብዛኛው ለማጥቃት ያደረገችው ሙከራ እየከሸፈ ነው ሀገሪቷ ምንም አይነት ትክክለኛ ስልታዊና ይህ ነው የሚባል አዲስ ግዛት ለመያዝ አልቻለችም ያሉት ነገር ግን ሰውየው ይህን ይበሉ እንጂ ሞስኮ አብዛኛውን የባክሙትን ክፍል የተቆጣጠረች እንደሆነ የሳተላይት መረጃዎች ያሳያሉ እጃል ሰጣቸው ዩክሬንን ብትሆን አሁንም በመራብ በኩል የከተማዋን ትንሽ ክፍል የሙጥኝ ብላለች የዚህ ዘገባ ምንጭ ቢቢሲም ቢሆን የሳቸውን ሐሳብና አሃዞች በገለልተኛ ወገን ማጣራት እንዳልቻለ በዘገባው መላክቷል የሩሲያ ደጋፊ ቡድን በመባል የሚታወቁት ዋግነሮች በምስራቅ ባክሙት ከተማ ላይ ከፍተኛ የሆነ ጥቃት ሲሰነዝር ቆይቷል በዚህ ወቅት ነው ታዲያ 10,000 የሚጠጋው የዚህ ቡድን ተዋጊ ለዚች ትንሽ ግን ብዙ ጥቅም ላላት ከተማ መስዋዕት የሆነው ከሰው ህይወት በተጨማሪም በርካታ ሚሊዮን ዶላር ያፈሰሰች የምትገኝ ሲሆን የጦር መሳሪያና ሰው አልባ ድሮኖች በዚሁ ከተማ ጦርነት ወድመውባታል ለመሆኑ ይህን ያህል መስዋዕት የሚከፈልላት ባክሙት ከተማ ምን ጥቅም ቢኖራት ነው የሚለውን ዘርዘር ያለ መረጃ በቀጣዩ ጊዜ ይዘላችሁ የምንቀርብ ይሆናል በሌላ በኩል ለምዕራባውያን ወሬ ጆሮ ዳባ የምትለው ሩሲያ የዩክሬን የጦር መሳሪያ መጋዘንን በሚሳኤል ሩምታ ማውደሟ ተሰምቷል የወደመው የዩክሬን ጦር መሳሪያ መጋዘን 200 ቶን የሚመዝን የተለያዩ ጦር መሳሪያ አይነቶች መሆኑን ነው የተነገረው ዩክሬን በበኩሏ ከሩሲያ ከተተኮሰባት 18 ሚሳኤሎች ውስጥ 15ቱን አክሽፊያለሁ ብላለች ሩሲያ ጦሯን ለአንድ ሳምንት ለልዩ ዘመቻ በሚል ወደ ዩክሬን በመላክ የተጀመረው የዩክሬን ጦርነት 15ኛ ወሩ ላይ ይገኛል በቀዝቃዛ ወራት ምክንያት ለጊዜው ተቀዛቅዞ የነበረው የሁለቱ ወገኖች ጦርነት አሁን እንደ አዲስ ያገረሸ ነው ታዲያ ከሰሞኑ ዩክሬን በክሪሚያ በሚገኝ የነዳጅ ማጣራቀሚያ መጋዘን ላይ የሰነዘረችውን የድሮን ጥቃት ተከትሎ ሩሲያ ያጻፋ እርምጃ በመውሰድ ላይ ትገኛለች የሩሲያ መከላከያ ሚኒስቴር ባወጣው መግለጫ የዩክሬን የጦር መሳሪያ ማከማቻ መጋዘን ላይ ጥቃት ማድረሷን አስታውቋል በዶኔስክ ግዛት ክራማቶስክ አቅራቢያ አለ በተባለ የዩክሬን መጋዘን ላይ በተሰነዘረ ጥቃት 200 ቶን የሚሆን የጦር መሳሪያ ወድመዋል ተብሏል ባለፉት 24 ሰዓት ውስጥም በ82 የዩክሬን ወታደራዊ እዞች ላይና በ115 አካባቢዎች ላይ ጥቃት መድረሱንም ነው መከላከያ ሚኒስቴሩ ያስታወቁት ይበንድ እንዳለ ዩክሬን ከሩሲያ 18 የሚሳኤል ጥቃት እንደተሰነዘረባት ገልጻ ከተተኮሱት 18 ሚሳኤሎች 15ቱን እንዳከሸፈች አስታውቃለች ቀሪዎቹ በነዋሪዎች መኖሪያ ቤቶችና መገልገያ ተቋማት ላይ ጉዳት ማድረሳቸውን ነው የጠቆመችው የሩሲያን ጥቃት ተከትሎ በአብዛኛው የዩክሬን ከተሞች ላይ በረራዎች መሰረዛቸው በዘገባው ተመላክቷል የሩሲያ ዩክሬን ጦርነት ከጀመረ እነሆ ዛሬ 1 አመት ከ2 ወር ከ8 ቀን ሆኖታል